ايدو اندي منو يهونا طارموت ياياچو كونو متمسلوت اندي ما تاي سلام تينياناش واي كمان يدي بالاتشاتش من قد ودك مشارل وي بيطام اتطيقوني انديت انداكن مسمول بسلام نو متاتش عايزوش دي باونو كاكو دي غرطلتش عدل قوي لمن ازو هو صارفش تمرتش نات ماري هتي دمو اون 12 تنيا كفل درسو عدل اندي اندي تمرتي ميلكو 12 تنيا كفل لو اندي كزي بالي بوليتيكاش ما عدل طادي يين بيتنك الولش عند كم متشكو بزولم بلاش طفش يا واهون عندي ين متو عدل اندي اتاسب اندي قويت لتنورو نو اندي اسكاون كتادي غير على تغباچو سنتو كانانته بولا اندي تغابطو يتباطا انال ساكو كتي لو ما انداغاش كاغني يبقانيال القلدكم يالكوش نو قدم علساكون اهون القلدكم من هناش نو دي عرفت ابي مندنو الغزي مقوزم مقوزم زمتلات الله اللي تهدي تيات بقى زي منور كفلكج مچم مين كم يال بيت لسا منور اميون ايتتا اندي سول تاسچغر نو زي كدي لمني ياچنيو بيت بقانيالچ كن ياچنيو بيت دانا ناتتي مناقش نو اهيهيلات من تنقالچ حالو علالچم تاتي حسابهن انكون يمتقيرو وچ ازا دج دج وتككو እሷ ስለላለች መሰለሽ አንጣሽ እና እንደጠለሽ የመጣሽ ሃና ከፈለገች እኮ እዚህ መኖር ትችላለች አልኩሽ እኮ ቆይ ምን ትሰሪ ነው አዲስ አበባ የመጣሽ ፍቅር ይዞኝ ደሞ ስቀልድ ነው ስራም ካገኘው እገባለሁ ባልም ካገኘው እገባለሁ ደሞ ስቀልድ ነው ይሄ አሁን ሳንጭ ቀልድ ነው እንጨት እንጨት አለ ተመለስ እንጂ ምን ያደረከኝ? ዴ? እኔም ብለሽ ከዋሳ እንደመጣሽ አቃለሁ ይዱ። ስልክ ማቋረጫ አልነበረው። በሰላም ነው ግን? ካዩሽ ቀን ጀምሮ ለይትም ቀንም አንቺ ብቻ ነሽ ሐሳቤ። አው እንደዚህ ትማዘዝ ላይ የሰውነት ያቴ ፍቅረኛ ትመስላለክ። ስለኔና አንቺ እናውራ? ግን እሷም እንዳለች አትዘንጋ። ካንቺ ፍቅር ዞኛል። አራዋክ? የምሬ ነው። ካዩሽ ቀን ጀምሮ እኔ ነኝ አይደለሁ ሱማ የብዙ እንደሆን ከእቴ ነግራኛለች ምን ይያልሽ ነው ኤዱ ከጻፊ ጋር እንደምትማግጥና እሷ ቤት በማታደርግ ዘይ ደግሞ ሴተኛ ዳሪ አቤት ያመጣ እንደምታሳድር ልቀጥል እና አመንሸት እቴ አጥዋሽ ግን ቆይ ለምን ነው እስካሁን ድረስ አብራት ይሆንከ እኔ እንጃ በቃ ይነም ትል አልገባኝ ስለተሽ ምንወራ ነው እንደዚህ መጣን ታዴ ይሄን ስትሰማ አንተም ልትደነግጥ ይችላል ግን በቃ እኔም ካንተ ፍቅር ይዞኛል ለምን ምን ያስደነግጣል ደስ የሚል ነገር እኮ ይሄ ግንኙነት የሚቀጥል አይመስለኝም ለምን ሄዱ በእህትሽ ምክንያት ከሆነ ለሷ እንደማልሆናት እነታውን ለነግራት ይችላል እንዴት ነው ይሄው አንደ መጣጣት ቀለል ያለ ባክ እርግጥ በዚህ ውሳኔ እህትሽ እንደምትጎዳ አቀለው ግን ደግሞ ላላገባት ከዚህ በላይ እድሜ ማማባከን አልፈልግም እስከዛሬ አቃጠልከባት እድሜስ ይቅርታ አሁንም ለእህትሽ የተማገጥሽላት ነው ያለሽው ለምን እዚህ የመጣው ይመስላል እህቴ ልትታውቅ እንደፈለገሽ ነግራኛለች ምን እርግጠኛ ነሽ እርግጠኛ ያልሆንኩት በዚህ ሲሰኝነት ከኔ እናንተ እንዴት አብረን መቀጠል ይችላል የሚለው ላይ ነው አንቺ ብቻ ሽበኝ እንጂ ባጭር ቀን ተለውጫ ሳይሻለሁ አንድ ስለኔ የደበቅኩ ነገር አለ ምንድነው? ብቻ እንደዚህ አጓጉተሽኝ ሰው አለኝ እንዴ? ወንድ አላውቅ ደሞ ይሄ ምንድነው እንዳትልኝ? የምርሽ ነው? እንዴ እንደዚህ ስስቅ ስጫወት ዘልዛላ ሴት አርገን የምታይ? በፍጹም እንደሱ አላልኩ። ለማንኛውም ንግግሬን አጠር ሳደርገው የምታገባኝ ከሆነ ብቻ ነው አብሬ የምቀጥለው። ያለበለዚያ ሌላ ሞደው ልፈልግበት። ጋብቻ ነው ያልሽው?
ይቺ ቃል ማስተነሳ እንደወባ ነው የሚያንዘረዝራችሁ። ቆንጆ ዴት ነው። እኔ እኮ ድንገት ስለሆነብኝ ነው ጥያቄሽ። እንግዲያውስ ብዙ ጊዜ ስላለ ልታስብበት ይችላል። አሁን ግን ነው የሚሄዳለሽ። ቆንጆ ገና መምጣታችን ነበር እኮ። የሆነ ነገር በል እንጂ በጣም ፈልግሻለሁ ብላ ዳርተር እንታይ ነው እንዴ? ምን መሰለሽ አና መለየት አለብን። ምን ማለት ነው? አንቺ ምን ነገር እንደምትፈልጊው አውቃለሁ። በቃ እኔና አንቺ ነገር አይሰራም። እንዳይሰራ ደረከው እኮ ራስህ። ካገኛት ሴት ጋር እንደምትተኛ ያውቁ አብሬ ይሆንኩት ለምን ይመስላል? ስለምወድህ ነበር። ያንን ሁሉ ነገር በነበር ብንተው ይሻላል አና። እስካሁን ያቃጠልከው ግዜስ? የበላህ ወድሜስ? ለጊዜው ይቅርታ ከማለት በቀር ምን ልሽ እችላለሁ? ማናት? አቤት። በድንገት እኔን አስጠልታ ከጅ ያስጠለች ሴት ማናት? ስም እንኳን ባታውቂው ይሻላል። ቢያንስ ከዚህ በኋላ ሌላ ሴት አትጉዳሽ። አና፣ ምናልባት የምትፈልጊው ነገር ካለ። የምፈልገውንማ ነገርኩ። በኔ ይብቃ። ግን በዚህ አይነት ያቺ ሴት አንቺ መሆኗን ካወቀች በፍጹም አትፈቅድልንም። ያንተ መልዕክት እንጂ እሷ ፈቃድ አያሳስብ። ግን ምን ብታስነኪ ነው አይኔ ከአንቺ ውጭ በአንዴ ሌላ ሴት ላይ ማለኩ? የውሸት ካልሆነ ንግግር ክማል ከንዳንቺ ከፋ ስንቴ ነው የነገርኩ? እኔ ከቡና ቤት ጎትተክ ያመጣከኝ ሴት አይደለሁም። ምን ችግር አለው? ካፈርሽን ብቻ እኮ ነው። እንደውም ይሄ ነገር ቢቀርብኝ ሳይሻል አይቀርም። ቢያንስ እህቴ ነፃ አውጥቻት። ደግሞ ይቺ ምን አይነት አብስትራክት የሆነች ሴት ነች? አሁንም ይቅርታ አላደረግሽልኝም? ሄዱ ባላ አደርግልን ምን ይሰራል? እሺ ምን ልቀጣ? ኮንፈረንስ አመኝ እንድልክ ነው? ይሄው አሁንም ይቀራልሽ። እስኪ አንድ ጥያቄ ልጠይቅክ። እውነት ወደኸኝ ነው ወይስ ድንግል ነኝ ስላልኩ ነው እንደዚህ ስፍስፍ ያልከው? ማመን አለማመን የራስሽ ነው። ግን ገና ከሰዓትሽን ለመጠየቅ የመጣሽ ቀን ነው ቀልብን የገዛሽው። ይገርማል በጣም። ምኑ? እኔም ገና ሳይክልብ እየመጣ ነበር። ከዛ በፊት አይመጣም ነበር ማለት ነው። ራሱ ኮርኮሮ ራሱ ይስቃል ትል ነበር ሰይት ኖር ኖር። ለታሽ ግን ያን ነገር እንዴት ነው ምን ነገራት? እኔና አንቺ ግንኙነት እንዴት ነው ማንገር ምን ይችላል? መጀመሪያ ባንተ እርግጠኛ ልሁን እንጂ ለሷ ማለት አይጠፋም። የትሽን ፍቅረኛ እኮ ነው የቀማሹ። እንዴት እንደዚህ በቀላል ማለት አይጠፋም ትያለሽ? ባክ መጀመሪያ ምን ሷል ነበር? ስማይ ማንም አልነበርኩም ካንቺ ውጭ ማለት ነው። ሁሉንም ሴቶች ግን እንዲያልክ ነው የምታሰምጣቸው? ንገረኝ እስኪ። እዱ ምን ሆነሻል? ወደፊት እየተጓዘን እንደገና ወደ ኋላ? ለእህቴ እኔ ራሴው ነግራታለሁ። ምን ብለሽ? ያገባሃል ወይስ አንተ ልትነግራት? ሁለታችን በጋራ ነግረናት የሚመጣውን በጋራ እንቀበላለን። በቃ መጀመሪያ እዚህ የመጣን ጊዜ ተያየን ተዋደድን። ሲቀጥል አንቺ ሊያገባሽ እንደማይፈልግ አቅ ነበር። ስለዚህ ቢያንስ አንድ የሚያፈቅራትን ሴት ካገኘ ይለወጣል ብዬ ሻንጣዬን ጠቅልዬ መጣ አለቅ። ሰላም ሲልፋሽ
ግን ከመረን ይወጣ አስተሳሰብ ከየት ነው ያመጣሽ? ታዴ ለኔ ስላውን ተለውጧልሽ። እህቴ እኮ ነሽ። የእናቴ ልጅ። ምንስ ብንጣላ የእህትሽ? ዝጊ። እኔ እንዳንቺ አይነት ከመረን ይወጣች እህቴ የለች። ሁለታችሁ ተሳፍራላችሁ። የኔውድ ከዚህ በኋላ ምን እንጠብቃለን? ለምን አንጋቡ? አይ መጀመሪያ እኔ ስራ አስፈልገኛል። የምን ስራ? በቃ የራሴ ስራ አስፈልገኛል። እንደ ሌሎች ሴቶች አግብቼ ቤት ተቀምጬ ወልጅ የልጅ መፈልፊያ ማሽ መሆን አልፈልግም። ሐሳብሽ እኮ አይከፋም፣ ግን ከጋብቻ በኋላ ደርሰ አሁን ቢሆን ችግር አለው? ከጋብቻ በፊት ብለን አልጋ ላይየን እንጂ አንድ ቤት አይደለም እንዴ የምንኖረው? እሺ ምንድነው ስራ የምትፈልጊው? አንድ አዋጭ ቢዝነስ አውቃለሁ፣ ግን ገንዘብ ያስፈልገኛል። እኔ ደግሞ ብዙ ገንዘብ የለኝም። መጀመሪያ ቢዝነሱን ብነግር ካይሻለም? እሺ ምንድነው ቢዝነሱ? ዱባይ እየተመላለሱ መነገድ ነው። ለማንኛውም ብዬ ደግሞ ፓስፖርቴን አውጥቻለሁ። ከባድ ይመስላል፣ ግን ቀላል ገንዘብ አይገኝበትም። በአጭር ጊዜ ነው ሀብታም የሚያደርገን። እሺ ቢዝነሱ ምንድን ነው? የሴቶች አልባሳት፣ መዋቢያ እቃም ደግሞ ከዛ እያመጣው እዚህ ያስረክባለሁ። ሱቅም ፈልጌ ደግሞ እዚህ ራሴ መክፈት እችላለሁ። ኢንቨስትመንት እኮ ነው ያሰብሽው የኔ ፍቅር። ለዚህ ሁሉ ገንዘብ የሚሆን የት እናመጣለን? ይህንንም ቤት እኮ አስይዘን መበደር እንችላለን። ምን? ምን ነው ደነገጥክ? ከፈለክም እኮ ሊቀር ይችላል። ላግዝህ ብዬ ነው እንጂ ሊቀር ይችላል። ፍቅሩ ካለ እኮ የኔ ደሞዝ ይበቃል። ፍቅር፣ አንተ የምትፈልገው እንደ ጭቃ ረጋጭ እዛው እየረገጡ መኖር ነው። ግን ካልኪውን ስለምወደህ ብቻ እባክሽ ተረጅኝ ውዴ። እኔ እኮ ብንከስርስ ብዬ ፈርቼ ነው። እሱን እንኳን ተወው፣ ገንዘቤን ይዛ ትጠፋለች ብለህ ፈርተህ? ምን? ይህን እንዴት አሰብሽ? ገንዘብህን ፈልጌ ቀርቤ ቢሆን ኖሮ አግብቼክ ወዲያውኑ ፈትቼክ ምንም ባላገኝ የዚህን ቤት ግማሽ እንኳን እወርስ ነበር። እሺ ባይሆን እንዳስብበት ጊዜ ስጭኝ ፍቅር። ከተጋባን በኋላም እኮ ይመርስ ይችላል የኔ ፍቅር፣ ግን ቃልህ እንድታጠፍ አልፈልግም። ኧረ በፍጹም ነው። አይ ሀና እንዴት ነሽ? እህቴ ደህና ናት? ደህና ናት። አንድና ብቸኛ እህቴ ናት። አውቃለሁ። ስለዚህ እባክህ ተዋት። አንተ ለእሷ እንደማትሆና ታውቃለሁ። እባክህ እህቴን ተውልኝ። ሀና እመኝ፣ እህትሽን ወድጃታለሁ፣ አልጎዳትም። ሁሉም ነገር ትንግርት ነው የሆነብኝ ታውቃለህ። እውነታውን መጋፈጥ ነው የሚሻልሽ። የቱን እውነት? ሄዱና እኔ ልንጋባ ነው። ምን አታረገውም? አድርጌዋለሁ። እሷን ነው አታደርገውም ያልኩት። በስልክ ነግሪያት ነበር ስለ አንተ ሴተኝነት። ያንን ሁሉ ነግሪያትማ አይኗ እያየ ራሷን ሲኦል ውስጥ አትጨምርም። አና ምንም ብትይ ይገባኛል። እኔም በአንቺ ቦታ ቢሆን ከዚህ የበለጠ እንጂ ያነሳ አላደርግም። እንደውም አንቺ በጣም ጠንካራ ሴት ነሽ። እህቴ ወንድ አታውቅም። አውቃለሁ። ምን ማለቴ? ነግራኝ ነው። አሁንም አንድ እህቴን እንዳታበላሽብኝ እየለመንኩ ነው። አይ እንግዲህ ተቀየር ያሉ አልኩሽ እኮ እና የለ። እውነቴን ነው የምልህ፣ እንደ እኔ ልትጎዳት ከሞከርክ ግን እኔው ራሴን በእጄ የማጠፋህ። እንደምልክ አላውቅም። የኔ ፍቅር በቃ በጣም ነው ደስ ያለኝ። ግን ደግሞ ባንክ ወዲያው እንድመለስ የሰጠኝ ጊዜ በጣም ትንሽ ነው። ለእኔ ግን ረጅም ነው። በአጭር ጊዜ ተለውጭ ስተኝ አንተ ራስህ ታመሰግነኛለህ። ኮንፊደንስ ይገርመኛል። አንተ ቢዝነሱን ስለማታውቀው ነው። እሱማ ከተሳካልን ከዚህ የተሻለ ቤት ድልቅቅ ብለን መኖር እንችላለን። ትዳራችን መቅደም አለበት ታውቃለህ። ለእህቴ ትክክለኛ መሆኔ ማሳየት አለብኝ። እሱ የኔም ሀሳብ ነው እኮ የኔ ፍቅር። በትዳርም በኑሮም ስኬታማ ሰው ምን አለች በለኝ፣ ራሷ መታ ነው ይቅርታ የምጠይቀው።
ፍቅረኛዋን ቀምተሻት ስኮን ከውዳት ይመስለኛል እንዴ? እህት አይደለች እንዴ? የኔ ጥሩ ኑሮ ማኖር ደስተኛ መሆን ሊያስደስታት ነው እንደሚቀባው። እሱን ለማድረግ የድሮ ፍቅረኛዋ መሆንን መርሳት አለባት እኮ። ይሄ ጣፋንታ ነው። ጣፋንታ መኖር እንጂ መጋፋት አይቻልም። ይሄ ደግሞ የኛ ጣፋንታ ነው አለቀ። የኔ ስለሆንሽ አመሰግናለሁ። እኔ ሄሊን ይፍቅር። ሄሎ ኤዱ፣ የት ሄደሽ ነው? ቤት እየጠበቅኩሽ እኮ ነው። አጠብቀኛል በጣም። ምን እያልሽ ነው ኤዱ? ቆይ እስኪ የድሮ ወዳጅህን ላገናኝህ። ሄሎ አፍቃሪው፣ እንዴት ነህ ካልኩ በኋላ እንደምን ነህ? ሀና፣ ምንድን ነው እየተካሄደ ያለው? ስልኩን ለእህትሽ ስጫት። የምን እህት? ኧረ እኔ እህት የለኝም። ኤዱ ነው እንዴ? ጓደኛዬ እኮ ናት። እንዴት ነው ድራማው ተመቸ? ምንድን ነው የምትይው? ለማንኛውም የአገልግሎቴ 2,000,000 ብር ደርሶኛል። ከጓደኛዬ ጋር እንካፈለዋለን። አታረጊውም ሀና፣ አታረጊውም። ተው እባክህ። አፍቅሬ ብጠጋ ህይወቴ ላይ ቀለድክበት። አግባኝና ደስ የሚል ኑሮ ኑር ባልኩኝ ሴትን ነረት ሳይቀር የምጣ ተጫወትክ። የሰጠው ቅጣት በቂ ባይሆንም እኔ ሳልሆን አንተ እጅህን አግኝተሃል። ቢያንስ ከዚህ በኋላ ለሴት ልጅ ገላ ክብር ይኖራል። ያው ከዚህ በኋላ የሚባል ህይወት ካለ ብዬ ነው። ለያል መልካም እብደት።